ለታ ይሄንን ቃል የተናገሩት ሁለቱ መላእክት ነጫጭ ለብሰው ክርስቶስን ባገለገሉና ለአገልግሎት በተጠሩት ሰዎች መካከል ወይንም በቀመዛሙርት መካከል ልባቸው ተነጥቆ ወደ ሰማይ እንደደረሰው አጠገባ መሬት ላይ ቆመው ራሳቸው ግን በመንፈስ ለተወሰዱት በጣም የሚወዳቸውን ጌታ እየተመለከቱ አይናቸው ለተነጠቀባቸው ልባቸውም ለተወሰደባቸው ለቀመዛሙርት ሲሄድ እንዳያችሁት እንዲሁ ይመጣል የሚል በስራት ነግረዋቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስን በዚህ ምድር ላይ የመጣበትን ትልቁን ዓላማ ወይንም የማዳን ሥራ ፈጽሞ የሰው ልጆችን ከሞት ወደ ሕይወት ከገቢረ ኃጢአት ወደ ገቢረ ጽድቅ አሸጋግሮ ሞትና ኩነኔ ከበዛበት ዓለም ላይ ሕይወትና ድል ሆኖ በሞት አፋፍ ላይ በሲኦል ደጃፍ ላይ ቆመን ላዳነንና ለሞተልን ጌታ እንድንዘምር ካደረገ በኋላ ባሪያ የነበረ ስማችንን ለውጦ ልጆች ናችሁ ብሎ የልጅነት ስልጣን ከሰጠን በኋላ ወደ መቃብርም ወርዶ ሞትን ድል አድርጎ አሸናፊ የጠፋለትን ሞት ትንሳኤ ካበሰረ በኋላ ራሱን በተለያየ ስፍራ ላይ ለደቀ መዛሙርቱ ገልጦላቸዋል። ክብር ለስሙ ይሁን። ሉቃስ ሲጽፍ በዚህ በሉቃ በሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ ደግሞ 40 ቀን እየታያቸው አለ። ስንት ቀን እየታያቸው? 40 ቀን እየታያቸው ስለ እግዚአብሔር መንግሥት እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ራሱን ሕያው አድርጎ አሳያቸው ይላል። ምን አድርጎ አሳያቸው? ሕያው አድርጎ ከስንት ቀን በኋላ? ለአርባ ቀናት ከሙታን ከተነሳ በኋላ ከሕማማቱ በኋላ ራሱን ሕያው አድርጎ አሳያቸው። ሞት ያልያዘው መሆኑን፣ መቃብር ያላሸነፈው መሆኑን፣ የተገጠመው ቋጥኝ ድንጋይ፣ የቆመው የሮማ ወታደር፣ በከተማ ውስጥ የተነዛው ወሬ ያልያዘው መሆኑን በብዙ ማስረጃ አሳያቸው ይላል። ምን እያደረገ? በተዘጋ ቤት ውስጥ ገብቶ ሰላም ለእናንተ ይሁን እያለ ፈሪዎቹን እያጽናና። ክብር ለስሙ ይሁን። አላምንም ካልዳሰስኩኝ አላምንም ብለው ለተከራከሩት ለእነ ቶማስ ና እጅን አምጣ ዳብሰኝ፣ እንደምታየው አጥንትና ስጋ በእኔ የለም እያለ እያሳየ እያስዳሰሰ በብዙ ማስረጃ ራሱን አሳየ። ተስፋ ቆርጠው ምንድነው በኢየሩሳሌም እየሆነ ያለው ብለው ወደ ኤማሁስ ጉዞ በሚያደርጉ ሰዎች መካከል ተገኝቶ ለሉቃስና ለቀለዮጳ ቃሉን እየነገራቸው አብራቸው ከሄደ በኋላ እንጀራ ቆርሶ በመስጠት ራሱን ገለጸላቸው። ክብር ለስሙ ይሁን። ክብር ለስሙ ይሁን። በብዙ ማስረጃ ራሱን ለነርሱ ምን አደረጋቸው? አሳያቸው። ይሄ ብቻ አይደለም፣ ጠላት ዲያብሎስ እስከመጨረሻ የበረታ ክርስቶስም እስከመጨረሻ የተረታ መስሏቸው ተስፋ ቆርጠው ወደ ቀደመ ስፍራ ለተመለሱት ለነ እንድሪያስና ለነ ጴጥሮስ መረባቸውን አሳ ባህር ላይ ጥለው ሌሊቱን ሙሉ ደክመው ቅንጣት ነገር ላላገኙት በቀኝ በኩል ጣሉ ብሎ ብዙ አሳዎችን በመረባቸው ሞልቶ ሕያው መሆኑን አሳያቸው። ክብር ለስሙ ይሁን። ጎደለ ቢበላ የለም ብላሉት አይበላም አይጠጣም እንዳይሉት አንዳች የሚበላ አላችሁን ብሎ ከነርሱ ጋር እየበላ እየጠጣ ራሱን ያወኑ አሳያቸው። ክብር ለስሙ ይሁን። በመጨረሻ በመስቀል ሞት ላይ በነበረበት ሰዓት የሸሹትን በተለይም ጴጥሮስ በአንድ ሴት ገረድ ሴት ፊት የካደውን አንቺ የምትይውን ጌታ ሳይሆን አንቺ የምትይውን ሰውዬ አላውቀውም ብሎ በሴት ፊት ለካደው ጴጥሮስ የዮና ልጅ ስምዖን ሆይ ትወደኛለህን ብሎ አደራ በመስጠት ራሱን አሳየው። ክብር ለስሙ ይሁን። ክብር ለስሙ ይሁን። ስለዚህ 40 ቀን ይሄንን አደረገ። እንደገና የቤተ ክርስቲያናችን መጽሐፍ
መጽሐፈ ቅዳሴ ወይንም ቅዳሴ እግዚአብሔር ነው ለየምንቀድሰው መጽሐፈ ኪዳን ዘነገሮሙ እግዚአብሔር ለሐዋርያ እምቅድመ እርገቱ ውስተ ሰማይ ወምድረትን ሳይው እሙታን ይላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ለሐዋርያት የነገራቸው የመጽሐፈ ኪዳን አለ የኪዳን ትምህርትን ያስተማረ 40 ቀናት ከነሱ ጋር ቆይቷል ክብር ለመድኃኒዓለም ይሁን አሜን ከዚህ በኋላ ነበር ወዴት ወሰዳቸው በዚህ በሉቃስ ወንጌል ምዕራፍ 24 ቁጥር 48 ላይ ስንመለከት ወደ ቢታንያ ወጣቸው ቢታንያ የአላዛር መንደር ነች ጌታ መድኃኒዓለም የሚጸልይባት ልዩ ስፍራ ነበረች ከመንደር አውጥቶ ወደዚያ ወሰዳቸው ይላል መድኃኒዓለም ከመንደርተኝነት ያወጣል አሜን የዘመናችን በሽታ መንደርተኝነት ነው ክርስቶስ ከመንደር ነው ያወጣቸው ከጥላቻ ሐሳብ እንድንወጣ ከመለያየት እንድንወጣ ከዘረኝነት እንድንወጣ ከክፋት እንድንወጣ ከተንኮል እንድንወጣ መንፈስ ቅዱስ ሁላችንም ያግዘን አወጣቸውና ምን አላቸው ኃይልን እስክትቀበሉ በኢየሩሳሌም ቆዩዋል በምን ቆዩ በምን ቆዩ በኢየሩሳሌም ቆዩ አላቸውና ባረካቸው ይላል በበረከት የሚሰናበት ታላቅ ጌታ ነው ክብር ለስሙ ይሁን በምን የሚሰናበት በበረከት ባረካቸው እየባረካቸው እየነገራቸው እየተመረከቱ ወደ ሰማይ ከፍ ከፍ ያለ በክብር አረገ በዚህ ሰዓት ላይ ነበር ደቀ መዛሙርቱ ከክርስቶስ ጋር ሆነው እየባረካቸው ሲወጣ እንዲመለከቱት ነበር ወደ ሰማይ ቀና ብለው ያዩታል አብራቸው ልባቸው አይናቸው አርጓል በዚህ ሰዓት ላይ እነዛ ትንሣኤውን ያበሰሩ በማቴዎስ ወንጌል ምዕራፍ 28 ቁጥር 3 ላይ ድንጋይ ፈንቅለው ነጫጭ ለብሰው ትንሣኤውን ያበሰሩ በቤተልሔም ከእረኞች ጋር የዘመሩት መላእክት መጡ በግራና በቀኝ ቆመው እናንተ የኢየሩሳሌም ሰዎች ሆይ ይሄ ሲሄድ ያያችሁት እየተመን እየተመለከታችሁ ነው ሲሄድ ያያችሁት ጌታ እንደዚሁ ይመጣል እንደዚሁ ምን ይላል ሲሏቸው ነበረ ዙር ብሎ ግራና ቀኝ አዩ ምን አስተዋሉ በኢየሩሳሌም ቆዩ ቢለውን ከዛ ወደ ኢየሩሳሌም ገቡ ይላል በኢየሩሳሌም እንድንጸና በኢየሩሳሌም ቤተ መቅደስ እንድንበረታ መንፈስ ቅዱስ ሁላችንም ያግዛል አሜን መድኃኒዓለም ለምን አረገ ሁለት ነገር ልንገራችሁና ስለመቤታችን የተወሰነ ብለን ከዛ በኋላ ትምህርታችን እንተከልላለን ያረገበት ምክንያት ዋነኛ ነገር ምንድነው ስንል ምርኮን ማርኮ ስራውን ጨርሶ ነው ምኑ ጨርሶ ነው ስራውን ጨርሶ ነው የማዳኑን ስራ ዋና ስራውን አድኖ ነፃ አውጥቶ ነጫ ልብሶ በክብር አቆሞ በሞት ላይ እንድንዘምር ካደረገ በኋላ ነው ያረገው የመጀመሪያው ነው ሁለተኛው ነገር ግን ኢየሱስ ክርስቶስ ያረገበት ዋነኛ ነገር መንፈስ ቅዱስ ሊልክልን ዘንድ ነው ምን ይልክልን ዘንድ የዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ እኔ ብሄድ ይሻላችኋል እኔ ካልሄድኩኝ ግን አጽናኙ ወደ እናንተ አይመጣም እኔ ከሄድኩኝ ግን አጽናኙን እልክላችኋለሁ ምን እልክላችኋለሁ ምን እልክላችኋለሁ እግዚአብሔር አምላክ ለሁላችንም አጽናኙን ይላክልን ብዙ ሰው መጽናናት ይፈልጋል ብዙ ሀዘንተኛ ሰው አለ ሀዘንተኛ ሲባል እናት የሞተበት እህት የሞተበት ወይም ዘመድ የሞተበት ሰው ብቻ አይደለም ብዙ የሚያሳዝን ነገሮች አሉ የለም እንዴ በሀገራችን ጉዳይ ያሳዝነናል የትዳር ጉዳይ የሚያሳዝን ደረጃ ደርሷል ያለንበት የሀገሩ ስልጣኔ በራሱ ብዙ በሽታ ሆኗል አምላካችን እግዚአብሔር ያጽናናል የሰይጣን መማማሪያ መለማመጃ ትምህርት ቤት እየተከፈታል አልሰማችሁም በቅርብ ፊላደልፊያ ላይ ሆኖ አዎ ምንድነው የተደረገ ያለው ሴት ለሴት የሚጋባበት ምድር ላይ አይደል ያለው ወንድ ለወንድ የሚጋባበት ሰዓት ላይ አይደል ያለው ከዚህ በላይ ምን የሚያሳዝን ነገር አለ አምላካችን እግዚአብሔር ምድራችን ያጽናናት ሰው ልጆቹ ወልዶ ማሳደግ የሚፈራበት ጊዜ ላይ ያለ ነው ልጆቼ ልጆቼ የሚል እኮ ነው ያለው እግዚአብሔር ልጆችን ከክፉ ነገር መድኃኒዓለም ይታደግ እግዚአብሔር ይታደግ ያዘናለን ተመም ያሳዘነን ኑሮ የከበደን ውስጣችን የቆረቆር የሚቆረቆር ነገር ያዘን ለሰው የማንነግረው መቼ ይሆን የኔ ችግር የሚፈታው የምንለው የኔ ችግር ሰው አይፈታው የኔ ችግር ዶክተር ገዳ አይፈታውም ያል ለገሌ ብነግረው ያወራብኛል ብለን በውስጣችን ይዘነ
ውስጣችን አምቆ ፊታችን ተለውጦ ሰው ሲያናገረ ራሳችንን እስከመሳት የምንደርስ ብዙ አለን። መድኃኔዓለም ይችላል ይችላል አይችልም ይችላል አይችልም መድኃኔዓለም ያጽናናን። መድኃኔዓለም ልባችን ይደግፍ። ስለዚህ አጽናኙን አንደኛ አጽናኝ ነው የሚያጽናና ነው ሁለተኛ የሚያጸና ነው። ምን የሚያደርግ ነው? አላቃችን እግዚአብሔር በተዋህዶ እምነታችን ያጽናን። ብዙ ሰው ይዋልላል እንደ ሳፋ ላይ ውሃ እንደ አሳ ገላ የሚብሎጭሎጭ ነው እንደ ተልባ ስፍር የሚንሸራተት ነው። መያዝ አቅቶናል። ሰው አላወቅነውም። ዛሬ የምናየው ነገር ሌላ ነው። ዛሬ የምንመለከተው ነገር ሌላ ነው። አሁን የሚስቅልን ነገ ቢለወጥብን ነው። ሰው ተለዋዋጭ ነው። በሚለወጥ ዓለም ላይ ነው ያለ ነው። በሚለወጥ ዓለም ላይ የማይለወጠውን መድኃኔዓለምን መያዝን የመሰለ መባረክ የለም። አለንዴ አመስግኑት። ከፍ አድርጋችሁ ክብርና ምስጋና ለስሙ። እግዚአብሔር አምላክ ስሙ ይክበር ይመስገን። ስለዚህ የሚያጽናናውንም የሚያጽናውንም መንፈስ ቅዱስ ይልክልን ዘንድ ነው። ሁለተኛ ሶስተኛው ነገር ጌታ መድኃኔዓለም ያረገው ስፍራ ያዘጋጀልን ዘንድ ነው። ምን ያዘጋጀልን ዘንድ ነው? ተናገሩ እንጂ ስፍራ ያዘጋጀልን ዘንድ ነው። በጣም አዝነው ለተከሉት ደቀ መዛሙርት ጌታ መድኃኔዓለም እንደዚህ አላቸው። በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ላንብብላችሁ። እንዲላል ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ስፍራ አዘጋጅላችሁ ዘንድ ምን እላለሁ? እሄዳለሁ። እኔ ባለሁበት እናንተም በዚያ ትሆናላችሁ። ደስ አይልም? ማን ባለበት? ማን ባለበት? መድኃኔዓለም ባለበት፣ እራሱ ባለበት እኛ በዚያ እንኖራለን። በመንግስቱ የምንኖር የመንግስቱ ልጆች ነን። ጌታ መድኃኔዓለም ስለ ሁላችን እኮ ህይወቱን ሰጥቶናል። አልሰጠንም? ምነው አልተሰጣችሁም? አልሰጠንም? ህይወቱን የሰጠን ጌታ ታዲያ መንግስቱን ይከለክለናል? በጭራሽ! ከህይወቱ የሚበልጥ ከራሱ የሚበልጥ ነገር የለም። ስፍራ አዘጋጅላችኋለሁ። የእናንተ ስፍራ እዛ ጋር፣ የእኔ ስፍራ እዚህ ጋር። አላራቀንም፣ አቀረብን። እኔ ባለሁበት እናንተ ደግሞ በዚያ ትኖራላችሁ። ቅረቡ አቢሁ ወያበርለክም ወይትሐፈር ገጽክሙ ያለው ይህን ነው። ወደ እግዚአብሔር ቅረቡ፣ ያበራላችኋል። ምን ይልላችኋል? የሚያበራው ብርሃናችን፣ የሚያበራው መብራታችን፣ የዘላለም እረፍታችን፣ የዘላለም ተስፋችን መድኃኔዓለም ስሙ ከፍ ያለ የተመሰገነ ይሁን። ስለዚህ አዘጋጅላችኋለሁ፣ እኔ ባለሁበት እናንተ በዚያ ትኖራላችሁ ይላል። በእሱ ጋር ለዘላለም እንኖር ዘንድ ስፍራ አዘጋጅቶልናል። በዚያ ስፍራ ያኖረን ዘንድ ይመጣል። ሲመጣ በክብር ሲገለጥ የእግዚአብሔር ሰዎች ሲሄድ እንዳያችሁት እንዲሁ ምን ይላል? ንስሐ መግባት፣ ከእግዚአብሔር ጋር መታረቅ፣ ለስጋው ደሙ ራስን ማዘጋጀት መቀበል ያስፈልጋል። አባቴ እግዚአብሔር ሆይ በድያለሁ፣ አሳዝኛለሁ፣ አጥፍቻለሁ፣ አሁን ግን በቃኝ፣ ጥላቻ በቃኝ፣ አለወጠኝ፣ መለያየት በቃኝ፣ ሀሜቱ በቃኝ፣ ክፋቱ በቃኝ፣ የዘላለም ረፍቴ፣ የዘላለም ስኬቴ፣ የዘላለም ሰላሜ አንተ ትሻለኛለህ ብለን ከዓለም ተለይተን ክርስቶስ መያዝ አለብን። እንድንይዘው መንፈስ ቅዱስ ሁላችን ያግዘን። የትምህርታችን ርዕስ ምን ነበር? ሲሄድ ምን እንዳላችሁት? ምን እንዳላችሁት? ኧረ ድምጻችሁ ቀዝግዟል። ምን እንዳላችሁት? እንዳያችሁት። ዛሬ የምናየው ትልቅ በዓል የምናከብርበት እዚህ የተሰበሰብነው ሚሞሪያል ላይ እናከብራለን ነው እንዴ? ነው እንዴ? የትምህርታችን ርዕስ ምን ነበር? ሲሄድ ምን እንዳላችሁት? እንዳያችሁት። ዛሬ እመቤታችን የታየችበት ዕለት ነው። በረከቷ ይደርብን። እስኪ የምትወዷት በደንብ አድርጋችሁ አመስግኗት። እመቤታችን የታየችበት ዕለት ነው። የት ነው የታየችው? ጌታ መድኃኔዓለም ስለ ሁላችን ተሰዷል። አልተሰደደም? ከድንግል ማርያም ጋር ወደ ግብጽ ተሰዷል አይደል? አዎ። አባ ጽጌ ድንግልም ኢየሱስ ስሉ ተስፋውም ለስሉዳ ኢየሱስ ግፉ ምስካየውም ለግፉዋን ብሏል። ለተገፉ ተስፋ ይሆን ዘንድ የተገፋ ነው። ለተሰደዱትም የተስፋ ይሆን ዘንድ የተሰደደ ነው ብሏል። ጌታ መድኃኔዓለም በተሰደደበት ሰዓት ላይ በዚች ደብረ ምጥማቅ በተባለች ስፍራ ላይ አርፏል። የዛን ሰዓት ላይ ሊቃውንቱ ሲናገሩ ለልጇ ለእናቱ ቃል ገብቶላታል። አንቺ በዚህ ቦታ ላይ ትገለጫለሽ፣ በረከት ትሰጫቸዋለሽ የሚል ስፍራ ቃል ገብቶላት ነበረ። ታዲያ በዛሬቱ ዕለት ጀምሮ ከግንቦት 21 ጀምሮ ለቀጣይ 5 ቀናት
እግዚአብሔር አምላክ ከሁላችን ጋር ይሁን። አሜን። አንዳንዴ መዋለ ጻናት ይመስላል አይደል? እግዚአብሔር አምላክ ከሁላችን ጋር ይሁን። አሜን። በደብረ ምጥማቅ ለአምስት ተከታታይ ቀናት ድንግል ማርያም ትገለጥላቸው ነበር። በጣም የሚገርመው ነገር አንዳንድ ሰው ቤተክርስቲያናው ሲመጣ ሰበካ ጉባኤ ስለሆነ አለም ቤተክርስቲያን ዋና መስራች ነኝ ብሎ ስለሚያስብ አለም ቅድሚያ ይመጣ ብሎ ስለሚያስብ ለእግዚአብሔር ቅርብ ይሆን ይመስላል። አንዳባባል አለ አባቱ ቄስ የሆነ ልጅ እግዚአብሔር አባቱ ይመስላል ይባላል። አባቱ ምን የሆነ ልጅ እግዚአብሔር ምን ይመስላል? እንደዛ የሚመስለው ሰው አለ አንዳንድ ጊዜ። በቃ እኔ ነኝ ለእግዚአብሔር ቅርብ፣ እኔ ነኝ አንተ የታካለ ብሎ ሌላውን የሚያሸማቀቃል። አጥፊም ልጅ ጨዋም ልጅ ለእናቱ ልጅ ነው አይደል? አጥፊም ሁሉ ጨዋም ሁሉ ለእግዚአብሔር ልጆች ነን። ልዩነት የለም በእግዚአብሔር ዘንድ ሁላችንም ልጆች ነን። ክብር ለመድኃኒዓለም ይሁን። ማንንም ነው በእግዚአብሔር ፊት እኩል ነን። አሁንም እመቤታችንን ዝም ብለን እናስተውል የፈለኩት እመቤታችን በደብረ ምጥማቅ ስትገለጥ ክርስቲያኖች ብቻ አይደለም ያዩት፣ ምኖችም አይተዋል። ሙስሊሞች አላዩም እንዴ? ፈራጁ ሙስሊም አትበሉ የተባላችሁ መስላችሁ ሙስሊሞች አይተዋት አላ? ለሙስሊሙም ለክርስቲያኑም በጋ ትገለጥ ነበር። ክብር ለድንግል ማርያም ይሁንላት። አራ ግዴ ነው ለቀኖች ምስጋና ይገባል ያለ ሰው እንኳን እናመሰግነት ይፋቀደናል። ክብር ለአምላካችን ለእግዚአብሔር ይሁን። አሜን። ትገለጥላችሁ ነበር ለበረከት ለረድኤት እያዩ ዓለምን ይረሱ ነበር። እያዩ ከብርሃኗ ከፊቷ ብርሃን የተነሳ ራሳቸውን ጭራሽ ወደ ሰማይ ሰማያት ያደርሱ ነበር። ምን አይነት እንደላማቸው በቤታችን በጋድ እኮ ነው በጋድ ነው ሲመለከቷት የነበሩት አባ ጽጌ ድንግል የተባለው የቤተክርስቲያናችን ሊቅ እንዲህ አለ። አመት በርቂ በደብረ ምጥማቅ ሐመሰ ለታተ ትምርተ ገጽኪ ይላይ እስከት ንሳ ዘሞት ሚ መጠነ ማርያም ታስተፈሲ ትፍሲተ ህድጊሰ ጽጌ ትርኪ በጊዜ ንቃሁ ማአልተ ብፁ ዘርኤኪ በህልሙ ሌሊተ የፊትሽን መልክ ያይ ዘንድ የሞተ ሰው እስኪነሳ ድረስ በደብረ ምጥማቅ ለአምስት ቀናት በተገለጽሽ ጊዜ ማርያም ሆይ ምን ያህል ደስ ታሰኝ በቀን የታየው የፍቅርሽ አበባ ይቀርና አለ። በቀን የታየው የፍቅርሽ አበባ ይቀርና በህልሙ ያየሽ እንኳን የተባረከ ነው። በምኑ ያየሽ እንኳን በምኑ ያየሽ እንኳን እንኳን በቃ መቤታችን በቃ የተገለጠችበት ነው። ትንቢት አለ የኛው የዳዊት መዝሙር መዝሙር 44 ምናልባት ሞባይል በተጠቀሙ ካላችሁ መዝሙር 45 ላይ ነው የምታዩት። አንዳንድ ያሳልፋል መዝሙር ዳዊት ላይ በጣም ትንሽ በተጠቀሙ ካላችሁ መዝሙር 44 ቁጥር 12 ላይ ወደ ገጽህ ይዝማለሉ ሁሉም በቁላነ ምድር የምድር ነገስታት ፊት በፊትሽ ይማልላሉ። መማለል ምን ማለት ነው? ምን ማለት ነው? በጣም ይማረካሉ። በምንሽ በፊትሽ ብርሃን በፊትሽ ደስታ በፊትሽ ውበት የፍቅር ፊት የደግነት ፊት የትህትና ፊት ነው። በረከቱ አይደርብን። ታዲያ ይህንን ነበረ አባ ጽጌ ድንግል እንኳን በህል በቀን በጋድ ያየሽ በሌሊት በህልም እንኳን ያየሽ። እኛ በህልማችን ምናየው ምንድን ነው ትዝ አላችሁ አይደል? ዛሬ በህልም ስትፈራገጥ ያደርጉት የሚል አይደለም። አዎ በህልማችን የሆነ ሰይጣን ሲወርደን የሆነ ነገር ሲያረገን ስንወራጭ ስንጮህ ምናምን አር የምናድረው አንጸልይማ ማለት ነው እንረሳለን። እኛ በተወጥቶ መተኛትን እንጂ መጸለይን የለም ከቤታችን። እንድንጸልይ መንፈስ ቅዱስ ያግዘን፣ እንድንጸልይ ያግዘን። ልጆችም ላይ ሌሊት ችግር ሲኖር በቤት ፈተና ሲኖር ተነስቶ መጸለይ ከእግዚአብሔር ጋር መታረቅ እግዚአብሔርን መለመን የዲያብሎስን አሰራር መደሰት ያስፈልጋል። ያንቺ ቅድስተ ቅዱሳን ድንግል ማርያም ጸጋ የሞላባት የጸጋዋ ግምጃ ቤት የሰላምቷ ድምጽ ማህፀን በማህፀን ያለ ጽንስ የሚያዘልል ጌታዬ መድኃኒቴ ብላ ኢየሱስ ክርስቶስን የሰበከች እርሱን ስሙት ብላ
እንደ አባቱ እንደ አብ ስለ ልጁ ስለ ኢየሱስ ክርስቶስ የመሰከረች በሙሉ ነገር ክርስቶስ በማጸኑ አድሮ ካከበራት በኋላ ትውልድ ሁሉ ብጽዕት ይሉኛል ያለች ትውልድ ሁሉ ምን ይሉኛል? ምን ይሉኛል? ብጽዕት ይሉኛል ያለች ደጓ እናት የተገለጠችበት ነው። ስለዚህ አንዳንድ ሰዎች እንዴት ነው የድንግል ማርያምን በዓል የምታከብሩት የሚሉ ሰዎች አይደሉ? እነሱ ግን የኤችአይቪ በዓል ያከብራሉ አይደል? የሴቶች ቀን እያከብራሉ። የድንግል ማርያምን በዓል ገና ከዚህ በበለጠ በብዙ ክብር እናከብራለን። አክብሯት በደስታ በጭብጨባ። ስለዚህ የተገለጠችበት ዕለት ለእኛም ተገለጭልን ስንል ነው እናከብራለን። በረከት ስጪን ስንል ነው። አንድም የትምህርታችን ርዕስ ምን ነበር አልኳችሁ? ሴርዳያችሁ እንዴው ምን ይላል? መላእክቱ ከነገሯቸው በኋላ ገብተዋል አይደል? አብሮ መጾም መጸለይ ጀምሯል። ኢየሩሳሌም ገብተው ከማጋነ ሲጸልዩ ሲጾሙ ነበር። ከኢየሱስ እናት ከማጋ ከመቤታችን ከድንግል ማርያም ጋር ነው የሚለው። አሁን እኛም እርገትን አክብረን ወደ መንፈስ ቅዱስ ወደ ማክበር እየሄድን ነው። በማል ደግሞ የመቤታችን በኋላ አገኘን ከእናቱ ከድንግል ማርያም ጋር ገና ለተከታታይ መስከናት አረን እንደ ገና የመንፈስ ቅዱስ ወረድ ገና በብዙ ክብርና ከብራን ክብር ለአምላካችን ለእግዚአብሔር ይሁን። በደንብ አመስግኑት። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ይህ ትልቅ በዓል ነው። ትልቅ በረከት የምናገኝበት ነው። ትልቅ ጸጋ የምናገኝበት ነው። ቀኑ ደግሞ ሰጠንና እንደው ቅዳሜና እሁድ ነበር አሁን ብዙ ጊዜ በዓል የሚከበረው ብዙ ጊዜ ቅዳሜ በለተ ቀኗ ቤተክርስቲያኑ ተጨናንቆ ለማክበር በቃ ነው። በባል ሀገር ላይ አሰፋን የሞላ አምላካችን እግዚአብሔር ስሙ ይክበር ይመስገን። አሜን። ምስጢሩ እንደ መምህር ደበበ ከፍ ይበል አላውቅም። ሰዓቱ ግን እንደ ቀሲስ ክፍሌ ያተረዳ አላምኛለሁ። ወስብሐት ለእግዚአብሔር። ስሙ ይክበር ይመስገን። ስሙ ይክበር ይመስገን። ስሙ ይክበር ይመስገን። የሆነ ነገር ልላ